ሰላም ጠና አስተልን ክብራትና ክብራን የማለዳ ተከታታዮች እንደምን አረፈዳችሁ? ይህ ማለዳ ነው። ከ2020 ወደ 2021 በሰላም አደረሳችሁ። ይህ የማለዳ ሚዲያ ነው። ሰላም ክብር ጤና ለእናንተ ይሁንላችሁ ዘንድ ኮዲው ተመኘን። የኮሮና ወረርሽኝ እንደ አዲስ ማገርሸት መጀመሩን ተከትሎ የዘንድሮ የፈረንጆቹ አመት በተለያዩ ሀገራት በገደቦችና በጥንቃቄ እርምጃ የተሞላ ውስጥ መከበሩ ተገልጧል። በአመቱ በጉጉት የሚጠበቁትና አዲሱን አመት አዲስ የሚያደርጉትን የርችት መተኮስ ስነ ስርዓት እስከ ሲድኒ እና ኒውዮርክ ድረስ እንዲሰረዙ ተደርጓል ተብሏል። በአውሮፓ አዲሱን አመት የኮሮና ቫይረስ ስርጭት በመፍራት የአዲሱን አመት አከባበር ጸጥረጭ ባለ ሁኔታ መከበሩም ተገልጧል። ይህ ማለዳ ነው። ሱዳን በወረራ ከያዘቻቸው የኢትዮጵያ ግዛቶች በአስቸኳይ ለቀቀ መውጣት አለባት ሲል የኢትዮጵያ የድንበር ኮሚቴ ገልጧል። የኢትዮጵያ የድንበር ኮሚቴ ሊቀመንበር አቶ አለሙ ያይኔ እና የኮሚቴው ምክትል ሊቀመንበር ዶክተር ኤርሚያስ አለሙ ኮሚቴያቸው ከታህሳስ 6 ቀን 2013 ዓ.ም ጀምሮ የሱዳን መንግስት ጦር የኢትዮጵያን ድንበር ከ20 እስከ 40 ኪሎ ሜትር በኃይል ጥሶ በመግባት በእጅጉ ያሳሰበው መሆኑን ገልጿል። የሱዳን ሰራዊት ከኢትዮጵያ ግዛት በአስቸኳይ እንዲወጣም ጥሪ አቀርቧል። በኦሮሚያ ክልል ሁከት በ76 ሰዎች የገደለው የመንግስት የጸጥታ አስከባሪ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኢትዮጵያዊው ድምጻዊ ሐጫሉ ሁንዴሳ ከተገደለበት ሰኔ 22 ቀን 2013 ዓ.ም ተመረተ ምሽት ጀምሮ በተለያዩ የኦሮሚያ አካባቢዎች በተቀሰቀሱት ግጭትና ሁከት በሰብአዊነት ላይ የሚፈጸም ወንጀል ክራይም አጌንስት ሂዩማኒቲ መድረሱን የኢትዮጵያ የሰብአዊ መብት ኮሚሽን አረጋግጧል። ኮሚሽኑ ዛሬ ይፋ ባደረገው ባለ 56 ገጽ ዘገባው እንዳስታወቀው በሁከቱ 123 ሰዎች ተገድለዋል፣ ከ500 በላይ ሰዎች ቆስለዋል፣ ከ6400 በላይ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል። ከሟቾቹ 76ቱን የገደሉት ከቁስለኞቹ ደግሞ 190ዎቹን ያቆሰሉት የመንግስት የጸጥታ አስከባሪዎች መሆናቸውን ጥናቱ አረጋግጧል። ከተቀሩት መካከል 35ቱን የገደሉት በሁከቱ የተሳተፉት ወገኖች ሲሆኑ 12ቱ የሞቱት ደግሞ በሁከቱ መካከል በደረሰ ፍንዳታ እንደሆነ የኮሚሽኑ ዘገባ አመልክቷል። ከ900 በላይ የግልና የመንግስት ድርጅቶችና ንብረቶች ጋይተዋል ተዘርፈዋልም። ኮሚሽኑ በ40 አካባቢዎች በግጭትና ሁከት የደረሰውን ጥፋት በዝርዝር ማጥናቱን አስታውቋል። ኮሚሽኑ ለመንግስት የሚከተለውን ምክርም ሰጥቷል። በሰብአዊነት ላይ የሚፈጸም ወንጀል ክራይም አጌንስት ሂዩማኒቲ በመከሰቱና ከሌሎች የኢትዮጵያ ነባራዊ ሁኔታዎች ጋር ተዳምሮ ሲታይ የዘር ማጥፋት ወንጀል ጄኖሳይድን ጨምሮ የዚህን አይነት የግፍና ጭካኔ ወንጀሎች አትሮሲቲ ክራይምስ ስጋት መኖሩን የሚያመላክት ስለሆነ የአጥፊዎች ተጠያቂነትን ከማረጋገጥና የተጎዱ ሰዎችን መልሶ ከማቋቋም በተጨማሪ መንግስት ከባለድርሻ አካላት ጋር በመተባበር የተሟላ የግፍና ጭካኔ ወንጀል መከላከያ ስትራቴጂ ኮምፕሬሄንሲቭ ስትራቴጂ ፎር ፕሪቨንሽን ኦፍ አትሮሲቲ ክራይምስ ነድፎ በአፋጣኝ ስራ ላይ ሊያውል ይገባል ሲልም ገልጧል። ይህ ማለዳ ነው። የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ፣ አጥፊዎች ህግ ፊት መቅረብ አለባቸው። ኦሮሚያ ክልል የአርቲስት ሐጫሉ ሁንዴሳ ግድያ ተከትሎ በሰብአዊ መብት ላይ የተፈጸመውን ወንጀል ተከስቷል ብሏል። ታህሳስ 23 ቀን 2013 ዓ.ም የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የአርቲስት ሐጫሉ ሁንዴሳ ግድያ ተከትሎ በኦሮሚያ ክልል ልዩ ልዩ አካባቢዎች በተከሰተ የጸጥታ መደፍረስ የተሳተፉ ሰዎችና ቡድኖች በሲቪል ሰዎች ላይ ያደረሷቸውን ጥቃቶች በሰብአዊነት ላይ የተፈጸመ ወንጀል ባህሪያትን የሚያሟሉ መሆናቸውን በምርመራ ሪፖርቱ አመለከተ።
የኢሰመኮ ከሰኔ 22 ቀን 2012 ዓ.ም ጀምሮ በነበሩ 3 ተከታታይ ቀናት በኦሮሚያ ክልል የተከሰተውን የጸጥታ መደፍረስ እና የሰብአዊ መብት ጥሰት የባለሙያ ቡድኖች ወደ 40 የክልሉ አካባቢዎች የላከ ሲሆን የመርመራውን ግኝቶች ታህሳስ 23 ቀን 2013 ዓ.ም ይፋ አድርጓል። በ59 ገጽ ሪፖርቱ እንደተመለከተው በዚህ መጠነ ሰፊ ጥቃት በተሳተፉበት ብዙ ቁጥር ያላቸውና ከቦታ ቦታ በቡድን ሲንቀሳቀሱ የነበሩ ሰዎች ሲሆኑ በጩቤ፣ በድንጋይ፣ በእሳት፣ በኤሌክትሪክ፣ በገመድ፣ በዱላና በዶማ፣ በገጀራና በመጥረቢያ ተጠቅመው ሰዎችን ደብድበዋል። የአካል ጉዳት አድርሰዋል። ፍጹም ግፍና ጭካኔ በተሞላበት ሁኔታ በማሰቃየትና በማራድ ጭምርም ገድለዋል። በጥቃቱ 123 ሰዎች ህይወት አልፏል። 500 ሰዎች የአካል ጉዳት ደርሶባቸዋል። በሺዎች የሚቆጠሩ ሰዎችም ተፈናቅለዋል። በአብዛኛው በቡድን የተደራጁ ሰዎች ከቦታ ቦታ እየተንቀሳቀሱ በብሔርና በሃይማኖታቸው ተለይተው የተመረጡ ሲቪል ሰዎችን ቢያንስ በ40 በተለያዩ ቦታዎች በስፋትና ለ3 ቀናት በቆየ ሁከት ማጥቃታቸውን በሰብአዊነት ላይ የተፈጸመ ወንጀል እንዳደረገውም የኮሚሽኑ ግኝት ያመለክታል። ምንም እንኳን የጸጥታው ኃይሉ በቦታው የገጠመውን መጠነ ሰፊ የጸጥታ መደፍረስ ችግር እና የጸጥታ አባሎችንም የህይወት መስዋዕትነት የሚጠይቅ ሁኔታ በመሰማራታቸው ኃላፊነታቸውን እጅግ ፈታኝ የነበረ መሆኑን መገንዘብ ይቻላል። በተወሰኑ ቦታዎች የኃይል አጠቃቀም ተመጣጣኝነት ከፍተኛ ጥንቃቄ የሚያስነሳ መሆኑን ሪፖርቱ አክሎ ገልጿል። በአንዳንድ አካባቢዎች የጸጥታ ኃይሉ በወሰደው ያልተመጣጠነ እርምጃ ሰልፍ ውስጥ ያልነበሩ፣ በመንገድ ወይም በቤታቸው በር ላይ የተገደሉ፣ ለማሸማገል ጣልቃ የገቡ የሀገር ሽማግሌዎችና የአእምሮ በሽተኛ ህመምተኞችን ጭምር እንዲሞቱ ምክንያት ሆኗል ተብሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በኢትዮጵያ የሚታየውን የግፍና የጭካኔ ወንጀሎችም መደጋገም የችግሩን ስር መሰረት ለመፍታት የሚያስችል የተሟላ ብሔራዊ የግፍና የጭካኔ ወንጀሎች መከላከያ ስትራቴጂ ነድፎ በአፋጣኝ በስራ ላይ መዋል እንደሚገባ የሚያሳይ መሆኑን ገልጸዋል። የአርቲስት አጫሉ ሁንዴሳን ግድያ ተከትሎ በተከሰተው የጸጥታ መደፍረስ ምክንያት የተፈጸሙ የሰብአዊ መብቶች ጥሰት ምርመራ ሪፖርት እንዳደረገው በወቅቱ በተፈጸመው ጥቃት መንግስት ያለ አይመስልም ነበር ሲልም አትቷል። ሙሉ መግለጫውን ከላይ አያይዘንላችኋል፣ ተከታተሉን። ይህ ማለዳ ነው። ሰበር ዜና። የሀገር መከላከያ ሰራዊት እርምጃ እየተወሰደባቸውና እጅ የሰጡ የህወሓት ቡድን አባላትን ስም ዝርዝር ይፋ አድርጓል። እርምጃው ከተወሰደባቸው መካከል ኮሎኔል የማነገብረሚካኤልን፣ ኮሎኔል ዓለም ገብረመድህን፣ ኮሎኔል ቢኒያም ገብረመድህን፣ ኮሎኔል አምባዬ፣ ኮሎኔል ማሾ፣ ኮሎኔል ይርጋ ስዩም፣ ኮሎኔል ሐዱሽ፣ ኮሎኔል አጽብሃ፣ ኮሎኔል ተስፋዬ ገብረመድህን፣ ኮሎኔል ዮሐንስ ካልአዩ፣ ኮሎኔል ተስፋ ገብረ እግዚአብሔር፣ ሌተናል ኮሎኔል ብርሃኔ ቶላና ሌሎችም በስም ያልተገለጹ 4 ኮሎኔሎችና 2 የዞን አመራሮች ይገኙበታል ተብሏል። በዚህ ጉዳይ ላይ ደግሞ እጅ የሰጡ የቀድሞው የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ብርሃን ገብረ እግዚአብሔር፣ ሐዱሽ ዘውገ ገዛሃኝ የክልሉ ኦዲት ኃላፊ የነበረ፣ ሰለሞን ህሉፍ ንጉሴ የክልሉ ልማት ስልጠና ኃላፊ የነበረ፣ ኪዳነ ማርያም ገብረ ክርስቶስ ፋሲል የክልሉ ጠቅላይ አቃቤ ሕግ የነበረ፣ ባታ ወልደ ሚካኤል የክልሉ የትምህርት ቢሮ ኃላፊ የነበረ፣ ሀጎስ ገብረ ኪዳን ገብረ ማርያም የክልሉ ኢኮኖሚ ቢሮ የልማት እቅድ አስተባባሪ እጅ መስጠታቸውን መከላከያ አሳውቋል። በተጨማሪም በርካታ ቁጥር ያላቸው የሚሊሻና ልዩ ኃይል አባላት እጃቸውን መስጠታቸውን ዛሬ ገልጿል። በትናንትና ምሽት የደብረ ማርቆስ ጉልት ገበያ አዳራሽ የእሳት አደጋ 48 የንግድ ሱቆች ላይ ጉዳት መድረሱን የከተማው ፖሊስ አስታውቋል። አደጋው በንግድ ሱቆች የነበረ አልባሳት፣ ሸቀጣ ሸቀጦች፣ ቅመማ ቅመሞች፣ አትክልትና ፍራፍሬ ምርቶች ሙሉ በሙሉ መውደማቸውንም ገልጿል። በሰውና በህይወት ላይ የደረሰ ጉዳት እንደሌለም ተገልጧል። የእሳት አደጋው መንስኤና የወደመው ንብረት ግምት በፖሊስ እየተጣራ ይገኛል። የሀገር መከላከያ ሰራዊት እርምጃ የወሰደባቸውን የህወሓት ቡድን አባላትን ይፋ ማድረጉም ተገልጧል።
የሀገር መከላከያ ሰራዊት የማይካድራውን ጭፍጨፋ የመራውን ኮሎኔል የማነገብረሚካኤልን ጨምሮ እርምጃ የተወሰደባቸው የህወሓት ቡድን አመራሮች ዝርዝር ይፋ አድርጓል። ከተማረኩ የህወሓት ቡድን አመራሮች መካከል የቀድሞው የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበትም ተገልጧል። የመከላከያ ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው በጉዳዩ ላይ ለኢዚአ መግለጫ ሰጥተዋል። በመግለጫቸው በርካታ የጁንታ ከፍተኛ አመራሮችና ወታደራዊ አመራሮች መማረካቸውና መደምሰሳቸውንም ገልጿል። ብርጋዴር ጀነራሉ የመከላከያ ኃይልና የፌደራል ፖሊስ በቅንጅት በወሰዱት እርምጃ በርካታ መማረካቸውን እጅ መስጠታቸውን ፈቃደኛ ያልሆኑ መደምሰሳቸውን አስተውቀዋል። በተደበቁ የአጥፊ ቡድኖች አባላት እግር በእግር እየተከታተሉ እየተፈተሹ መሆኑንም ገልጸው ፍለጋው ከሰፊው ወደ ጠባብ መጥቷል ብለዋል። እየተካሄደ ባለው ፍተሻ የቡድኑ አመራር በዋሻና በየቤተክርስቲያኑ ተደብቀው መገኘታቸውና የቤተክርስቲያን አባቶችን አልባሳት ለብሰው የተገኙ መኖራቸውንም የተናገረው ብርጋዴር ጀነራል ተስፋዬ ከመከላከያ ሰራዊት ከርተው ቡድኑን በተቀላቀሉና እጅ ስጡ ሲባሉ አንሰጥም ባሉ አመራሮች ላይ እርምጃ መወሰዱንም ገልጸዋል። በዚሁ መሰረት የማይካድራውን ጭፍጨፋ የመራው ኮሎኔል የማነ ገብረ ሚካኤልን ጨምሮ እርምጃ የተወሰደባቸው የህወሓት ቡድን አመራሮች ዝርዝር ይፋ አድርገዋል። እርምጃ ከተወሰደባቸው መካከል ኮሎኔል ዓለም ገብረ መድህን፣ ኮሎኔል ቢኒያም ገብረ መድህን፣ ኮሎኔል አምባዬ፣ ኮሎኔል ማሾ፣ ኮሎኔል ይርጋ ስዩም፣ ኮሎኔል ሀዱሽ፣ ኮሎኔል አጽባ፣ ኮሎኔል ተስፋዬ ገብረ መድህን፣ ኮሎኔል ዮሐንስ ካልአዩ፣ ኮሎኔል ተክለ እግዚአብሔር፣ ሌተናል ኮሎኔል ብርሃኔ ቶላ እና ሌሎችም በስም ያልተገለጹ አራት ኮሎኔሎች እና ሁለት የዞን አመራሮች ይገኙበታል። እጅ ከሰጡት የጁንታው አመራሮች መካከልን የቀድሞው የትራንስፖርት ሚኒስትር ዴኤታ ወይዘሮ ሙሉ ገብረ እግዚአብሔር እንደሚገኙበትም አክለዋል። በተመሳሳይ ሀዱሽ ዘውገ፣ ገዛኝ የክልሉ የኦዲት ኃላፊ የነበረ ሰለሞን ህሉፍ ንጉሴ፣ የክልሉ ልማት ስልጠና ኃላፊ የነበረ ኪዳነ ማርያም ገብረ ክርስቶስ ፋሲል፣ የክልሉ ጠቅላይ አቃቤ ሕግ የነበረ ባህታ ወልደ ሚካኤል፣ የክልሉ ትምህርት ቢሮ ኃላፊ የነበረ ሀጎስ ወልደ ኪዳን ገብረ ማርያም፣ የክልሉ ኢኮኖሚ ቢሮ ልማት እቅድ አስተባባሪ እጅ መስጠታቸውንም ገልጠዋል። በተጨማሪም በርካታ ቁጥር ያላቸው ሚሊሻና ልዩ ኃይል አባላት እጃቸውን መስጠታቸውን ነው የተናገሩት። የተማረኩ የጁንታው አባላትም ዶክተር ዓለም ብርሃኔ፣ ኮሎኔል መብርሃቱም ገብረ መድህን፣ ኮሎኔል ሀዱሽ ሀጎስ፣ ኮሎኔል ህሉፍ ተክለ መድህን፣ ሌተናል ኮሎኔል ተክለ ህይወት አሰፋ ይገኙበታልም ብለዋል። ብርጋዴር ጀነራሉ ለጥፋት ሲቀሰቅስ የነበረው የህወሓት ቡድን አባል ገብረ አምላክ ይህ ህብዩ የተባለው የመቀሌ ዩኒቨርሲቲ የህግ ምሁር መማረኩንም ገልጸዋል። የተደበቁ የህወሓት አመራሮች ከማንም ጋር የሚገናኙበት እድል እንደሌላቸው ገልጸው በየቤተ ክርስቲያኑና በየዋሻው ራሳቸውን ቀይረው ሲንቀሳቀሱ እየተያዙ መሆኑንም ገልጸዋል። የጥፋት ቡድኑ የራሱን አመራሮች ሲሞቱ በሰውነታቸው ላይ የፈጸመውን ጭካኔ የተሞላበት ድርጊት ገልጸዋል። የመከላከያ ሰራዊት የህወሓት ሽማግሌ አመራሮችን ይዞ በቅርቡ ዜናው ለኢትዮጵያ ህዝብ እንደሚደርስም ተናግረዋል። ይህ ማለዳ ነው። ደራሲና አዘጋጅ ተዋናይ ባዩሽ አለማየሁ ከዚህ ዓለም በሞት ተለየች። እጅግ ጥቂት ከሚባሉ ሴት ጸሐፊያኖች እና ተዋናያን አዘጋጅ ተርታ የምትመደበው ባዩሽ አለማየሁ በሀገር ፍቅር ቲያትር በተዋናይነት ለረጅም ዓመታት አገልግላለች። በብዙዎች ዘንድ በመድረክ አተዋወኗ በብቃቷ የተለየች ናት የሚሏት ባዩሽ አለማየሁ የቬኑሱ ነጋዴ፣ የስለት ልጅ፣ ሰማያዊ አይን፣ ትዳር ሲታጠን፣ ሰዓት እላፊ፣ ነቃሽ በትወና ከተሳተፈችባቸው ተውኔቶች ውስጥ ጥቂቶቹ የሚጠቀሱ ናቸው። ረመጥና ፎርፌ እንዲሁም ገጽ ሁለት የተሰኙ ተውኔቶችንም ደርሳለች። ባዩሽ ገጣሚና ተራኪም ጭምር የነበረች ሲሆን ፓፒዮን የተሰኘውን ረጅም ልቦለድ ድርሰት እና ሌሎችንም ስራዎችን በሬዲዮ ፋና ተርካለች። ባዩሽ አለማየሁ የታዋቂው ተርጓሚና ደራሲ መስፍን አለማየሁ ልጅ ናት። ታማ አልጋ ላይ እስከምትያዝበት ድረስ ሀገር ፍቅር ቲያትር ቤት በድጋሚ ሊታይ በነበረው ሰዓት እላፊ በተሰኘው የቴዎድሮስ ተክለ አረጋይ ተውኔት ላይ በልምምድ ላይ እንደነበረችም የቲያትሩ አዘጋጅ ተፈራ ወርቁ ተናግሯል። በቲያትር ልምምድ ላይ እያለች ትንሽ አሞኛል ብላ በዛው የቀረችው
ደራሲ አዘጋጅና ተዋናይ ገጣሚና ተራኪ ባዩሽ አለማየሁ ዛሬ ታህሳስ 23 ቀን 2013 ዓ.ም ተመረጠ ከቀኑ 11 ሰዓት ላይ በህክምና ስትረዳ በቆየችበት በየካቲት ሆስፒታል ከዚህ ዓለም በሞት ተለይታለች። እንግሊዝ ለስካሁኑ የነበሩን ዜናዎች እነዚህ ነበሩ። በቀሪው ግዛችን በአዲሱ አመት የሰላም የደስታ የብልጽግና ይሆንልን ዘንድ የኮሮና ቫይረስ ከአካባቢያችንም ሆነ ከሀገራችን እንዲሁም ከመላው ዓለም የሚወገድበት ዘንድ ይሆን ዘንድ የማለዳ ሚዲያ ይመኛል። ይህ ማለዳ ነው። መልካም ዕለት።